سلام سلام انديت ناچو يا لايف از جود يوتيوب تكاتاتايوچ انديت ناچو انكون وده 2023 10 يصلوت قنات بدنا امطو صلوت يتحدثو منجد اندونه انامنال بصلوتنا بصوم عبرن سنفلغو اغزابير بالفوز امتات بزو تامرات ادرغوا يمنفس قدس ملوتن لسفكه زونجيل اغلغلوس حديث فكرن ابيات كريستاناتن متادسن انا ለግንኙነቶቻችን ፈውስን አድርጓል የእግዚአብሔር ድምጽ ወደ መነቃቃት እየጠራ ነው መጽሐፍ ቅዱስ ለእናንተ ብዙ ተስፋዎች አሉ ከነሱ ማለም አንዳንድ ብለን እንጠቅሳለን በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ ከሰማይ ሆኜ እሰማለሁ ኃጢአታቸውንም ይቅር እላለሁ ምድራቸውንም እፈውሳለሁ ይላል እናንተ ትሹኛላችሁ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ ይላል የእግዚአብሔርንም ስም የሚጠራ ሁሉ ይድናል ወደ እግዚአብሔር ቅረቡ ወደናንተም ይቀርባል እነሆ በደጅ ቆሜ አንኳኳለሁ ማንም ድምጼን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ ከእርሱም ጋር እራት እበላለሁ እርሱም ከኔ ጋር ይበላል ይላ አሁን በህይወት የትም ብትሆን እግዚአብሔር ከመታስበው በላይ ቅርብ ነው በቤተሰባችሁ በቤተክርስቲያናችሁ በማህበረሰባችሁ እና በአለማችሁ ላይ የርሱን በረከቶች ማፍሰስ ይፈልጋል ወደ መሰውያው ተመለሱ ለምሎ ጥሪ ምላሽ ለመስጠት አሁንኑ 10 የጸሎት ቀናትን ይቀላቀሉ ለ10 የጸሎት ቀናት አጠቃላይ ነገሮች የለተለስ የጸሎት መመሪያዎች አሉ ለያንዳንዱ 10 ቀናት የጸሎት መመሪያ አዘጋጅተናል ያንዳንዱ መመሪያ የመጽሐፍ ቅዱስ ምንባብ ያምልኮ ንባብ የምንጸልይባቸው የመጽሐፍ ቅዱስ ጥቅሶች የጸሎትና የማዝሙር ጥቆማዎችን ያካትታል ያንዳንዱ ተሳታፊ በጸሎቱ ጊዜ የሚከተላቸው ለታዊ መመሪያዎችን እንድገለብጡ እንመክራለን ወደ መሰውያው መመለስ እንደገና ለተገናኘ ልብ መጸለይ ቀን አንድ የትነ እግዚአብሔር አምላክም አዳምን ጠርቶ የትነ አለው በጣም አስፈላጊው ጥያቄ እግዚአብሔር አዲስ በወደቀው አዳም ላይ ካዘዘ የበለጠ ጥያቄ አለ አምላክ አዳምና ሔዋንን የት እንዳሉ በትክክል ያውቃል እርሱ ሁሉን አዋቂ ነው ስለዚህ እግዚአብሔር በእውነት አዳምን እየጠየቀ ነበር የት እንዳለ ታውቃለህ አዳምና ሔዋን እግዚአብሔርን አልታዘዙም ነበር እና አለመታዘዛቸው ማሻትን ፈጠረ ከዚህ በፊት በእግዚአብሔርና በፈጣሪው ዘንድ በነበረው ፍጹም ግንኙነት መካከል የነበረው አንድነት ፍቅር ሰላም መቋረጥ ፈጠረ እግዚአብሔር በቀደመው ቀን የተገናኘባቸው ቦታ በዚህ ቀን ባዶ ነው እግዚአብሔር ከዚህ በፊት የሚያገኛቸው ከዚህ በፊት የሚገናኛቸው ያቺ ስፍራ ዛሬ ባዶ ነች የመጀመሪያዎቹ ፊቶች በዛ ቀን ለፈጣሪያቸው ፈገግታ አልነበራቸው ከጭቃ የፈለሰፈው ክንድ በዛ ቀን አልከበበው የልብ ምታቸው ብዙ ጊዜ ከራሱ ጋር የተመሳሰለባቸው ልቦች በመገርም ሁኔታ ርቀው ነበር በዛን ቀን ዝም ማለት ቻለ በቂ አይደለም ኤሌን ዋይት አስተያየቷን ሰይጣን ለቅዱሳን ጥንዶች እግዚአብሔርን ህግ በማጣስ አትራፊዎች እንደሚሆኑ ገልጿል ዛሬም ተመሳሳይ ምክንያት አንሰማምን የሃይማኖት አባቶችና ነቢያት የሚሉን ገጽ 54 ስናነብ ይህን ሐሳብ እናገኛለን አዳምና ሔዋን ዲያብሎስን በማስማታቸው ተሳስተዋል እናም እግዚአብሔር ያቀርብላቸው በቂ እንዳልሆነ ከእግዚአብሔር ጋር በቅርብና በመተማመን ግንኙነት ውስጥ ማግባታቸው በቂ እንዳልሆነ አሳምኗቸዋል በቅጽበት መለስተኛና ጨዋነት የጉደለው የኤደን ገነት የኤደን ክሊፕ አሁን ጥፋተኞችን ያቀዘቀዘ ይመስላል የነርሱ የነበረው ፍቅርና ሰላም ጠፍቷል እናም በሱ ቦታ የኃጢአት ስሜት የወደፊቱን መፍራት የነፍስ እርቃን ተሰምቷቸው ነበር የጋረዳቸው የብርሃን ካባ አሁን ጠፋ ቦታውንም እርቃናቸውን ለማሸፈን የራሳቸው መሸፈኛ ለማስራት ሞከሩ ተነስተው የእግዚአብሔርንና የቅዱሳንን መላእክትን አይን ማየት አልቻሉም ነበር ኃጢአት አምላክ የእሱን መልክ የተካፈለባቸው በኤደን የነበሩትን ብቸኛ ፍጥረታት መንፈሳዊ ሁኔታ ለውጦ ነበር በርግጥም
በእነርሱ ውስጥ የእግዚአብሔር መልክ አፍርሷል። የጸሎት ጊዜ አዳምና ሔዋን ከእግዚአብሔር ጋር ከፈጠሩት ግንኙነት አንስቶ በዓለም ዙሪያ ፊቶች ላይ ተቀርጾ እስከምንታይበት እስካሁን ያለው ግንኙነት የተቋረጠ ጎርፍ ምናልባትም እግዚአብሔር ወደሚጠብቀን ቦታ እንድንመለስ ከመጸለይ የበለጠ አስፈላጊ ነገር የለም። ሺህ ዓመታት አልፈዋል። አዳምና ሔዋንን የጣሉት ውሸት ግን አልተለወጠም። ሰይጣን አሁንም እግዚአብሔር አንድን ነገር እየከለከለ እንደሆነ ይነግረናል። እግዚአብሔር ሊታመን እንደማይችል እሱ በቂ እንዳልሆነ ይናገራል። ለፈጠረን አምላክ ከማስገድ ይልቅ እጣ ፈንታችንን በምንቆጣጠርበት ከፍተኛ ሁኔታ ውስጥ ይህ መልእክት ትኩረት የሚስብ ነው። አሁን የሰይጣንን ውሸቶች ውድቅ አድርገን በዘላለም ፍቅር ወደ ወደደን በፍቅራዊ ደግነት ወደ እርሱ ወደሚስበን የምንመለስበት ጊዜ ነው። አብረን እንጸልይ። የጸሎት ጊዜ ከ30 እስከ 45 ደቂቃዎችን መውሰድ ትችላላችሁ። በኃይል የተሞላ ቃል ክዳን በተግባር መጸለይ ማቻላችን ድንቅ ነገር ነው። ብቁ ያልሆኑ የተሳሳቱ ሟቾች ልመናቸው ለእግዚአብሔር የማቅረብ ኃይል እንዳላቸው ሰው ከዚህ በላይ ምን ከፍተኛ ኃይል ልመኝ ይችላል? ከማይወሰን አምላክ ጋር ለመያያዝ ደካማ አጣተኛ ሰው ፈጣሪውን የማናገር መብት አለው። ወደ ጽንፍ አለመሆኑ ጉዙፋን የሚደርሱ ቃላትን እንናገር ይሆናል። በመንገስ ስንሄድ ከኢየሱስ ጋር ልንነጋገር እንችላለን። እሱም እኔ በቀኝ ነኝ ይላል። ሁሉም የጸሎት ቡድኖች አብሮ የሚጸልዩበት የተለያዩ መንገዶች አሏቸው። የሚቀጥሉትን 30 እና 45 ደቂቃዎች በተባባሪ ጸሎት እንዲያሳልፉ እናበረታታዎታለን። መንፈስ ቅዱስ በሚመራው በማንኛውም መንገድ በቅዱሳት መጻሕፍት የመጸለይ አንዳንድ ምሳሌዎች ከዚህ በታች አሉ። በሌሎች ምንባቦች መጸለይ ይችላሉ። ለሌሎች የጸሎት ሐሳቦች የማሪን መመሪያ ይመርከቱ። የአምላክን ቃል መጸለይ ኤርምያስ ምዕራፍ 24 ቁጥር 7 እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣቸዋለሁ፣ በፍጹም ልባቸውም ወደ እኔ ይመለሳሉና እነርሱ ሕዝቤ ይሆኑኛል፣ እኔም አምላካቸው ይሆናለሁ። እግዚአብሔር ሆይ ከአንተ ጋር ያለንን ግንኙነት ለማፍረስ ነገሮችን ባደረግን ጊዜ እኛን ለማግኘት ስለመጣ እናመሰግናለን። ለዘላለም እና ያለማቋረጥ በሚቆይ ፍቅር ስለወደድከን እናመሰግናለን። አሁንም ኃጢአተኞችን ስለምፈልግ ፍቅር እግዚአብሔር ሆይ እናመሰግናለን። አሜን። በሙሉ ልባቸው ውድ ኢየሱስ ሆይ ለታደሰ ልብ እግዚአብሔርን የሚፈልግና እርሱን በችግር ወቅቶችና በጥጋብ ወቅቶች የሚጠብቅ ልብ ስለሰጠኝ አመሰግናለሁ። አንተ በአዲስ ፍቅር አዲስ ልብ የገባኸውን ቃል እንድትፈጽም እለምናለሁ። አሜን። ሕዝቤ ይሆናሉ። አምላክ ሆይ አእምሯችን ሲያመነታ የራስህ እንደሆንን ትመሰክራለህ። በኢየሱስ ክርስቶስ ፍጹም በሆነ ሕይወት ስለሸፈንከን እና አዲስ ስም ስለሰጠን እናመሰግናለን። አሜን። ወገኖቼ በዚህ በመጀመሪያው ቀን በቀን አንድ ወደ እግዚአብሔር መመለስን እግዚአብሔር የት ነህ ብሎ በሚጠይቀን ሰዓት እዚህ ነን ብለን የምንናገር ወይም ደግሞ ልቦቻችን በንስሐ አድርገን ወደ እሱ እንድንመለስ የሚያስተምረን ምዕራፍ ነበር። አዳምና ሔዋን በትክክል የት እንደነበሩ እግዚአብሔር ያውቅ ነበር፣ ግን ልቦቻቸው ተመልሰው እንደሆነ በንስሐ ወደ እሱ ተመልሰው እንደሆነ ለማረጋገጥ ቦታውን ምን ያህል ባያውቅም እግዚአብሔር የት ናችሁ፣ አዳም ሆይ የት ነህ ብሎ ጠይቆታል። በዛ ምክንያት እግዚአብሔርን ባለመታዘዝ በኤደን ገነት ጸጥታ ሰፍኖ ነበር። በፈጣሪውና በተፈጣሪው መሃል ሰላም የነበረው ሁሉ ግንኙነት ሁሉ ጠፍቶ ነበር። ሐዘን ሁሉ የኤደን ገነትን ውጦ ነበር። ሰይጣን ነግሶ ነበር። እግዚአብሔር ግን ምንም ያህል ጥፋተኞች ቢሆኑ እንኳን በራሳቸው እርቃናቸውን ለማሸፈን የፈለጉትን ነገር ቢያደርጉ እንኳን እግዚአብሔር ምን አድርጓል? የአንድያ ልጁን ልኳል። እኛም ዛሬ በምናደርግበት በእያንዳንዱ ነገር የመጀመሪያ የሆነው አንደኛው ሊሆን የሚገባው ከእግዚአብሔር ጋር በጸሎት መነጋገር ነው።
እግዚአብሔር አምላካችሁ ሆናለሁ በቀኝ ያረጋችኋለሁ ብሎ በሚለንበት ጊዜ እኛም በንጹህ ልቦናችን ወደ እሱ ተመልሰን በጸሎትና በንስሐ መመላለስ አለብን። ጸሎት ምን እንደሆነ እና በምንም አይነት በጥጋብና በሐዘን በእጦት ጊዜም እንኳን መጸለይ እንዳለብን እግዚአብሔር ቃል የገባልንን ነገር ደግሞ ሊሰጠን ከእኛ ጋር ሊሆን እንደ አባት እንደ ልጆች ሊያየን ዝግጁ እንደሆነ አውቀን ወደ እርሱ እንድንጸልይ ስንጸልይ ደግሞ በሁሉም መልስ እንደምናገኝ አውቀን መመላለስ እንዳለብን ተምረናል። በመቀጠለው በቀን ሁለት እስከምንገናኝ መልካም ቆይታ ይሁንላችሁ፣ መልካም ጊዜ ይሁንላችሁ። ቀሪ ዘመናችሁ የተባረከ የተቀደሰ ጊዜ እንዲሆን ምኞቴ ነው። መልካም ይሁንልኝ።